አሸባሪው ተነገ የከፈተብንን ጦርነት በአጭር ጊዜ በደል ለመቋጨት ሁሉም ሀገር ወዳድ እያደረገ ያለውን የገንዘብ ድጋፍና የስንቅ ዝግጅት አጠናክሮ እንዲቀጥል የአማራ ክልል ምክትል ርሰ መስተዳደር ዶክተር ፋንታ ማንደፍሮ ጥሪ ያቀረቡ። እስካሁን በህዝቡ ሁለገብ ድጋፍ የሽብርተኛውን ቡድን ለመመከት እየተደረገ ያለውን ዘመቻ ነው። በጥብቅ ክትትልም እየተሰራ ነው ብለዋል። ስማቸው ሸቴ ተጨማሪ ያለው። ሽብርተኛው ነግ የአማራ ህዝብ ክብርን ዝቅ ለማድረግ ወረራ አካሄዶ በየአካባቢው ሀብትና ንብረቱን እያወደመ ንጹሐንን በአሰቃቂ ሁኔታ እየገደለ ነው በአማራ ህዝብ ላይ የከፈተውን ወረራና ጥቃት ለመመከት ሁለገብ ድጋፎች ቀጥለዋል ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የአማራ ክልል ምክትል ርዕሰ መስተዳድርና የዘመቻ ሉና የሎጂስቲክስ ኮሚቴ ሰብሳቢ ዶክተር ፋንታ ማንደፍሮ ህዝቡ የሽብርተኛውን ብሪት ለማክሰም ከገንዘብ ድጋፍ ጀምሮ እስከ ግንባር መሰለፍ ያሳየው ቁርጠኝነት የሚያኮራ ነው ብለዋል አሁን ዛቻ አይደለም የተለቀመ የታየ የተሰፈረ ግፍ በወረራቸው አካባቢዎችና መልሰው ነጻ በሆኑ አካባቢዎች ምን ዋጋ እንደሚያስከፍልና ምን ማድረግ እንደፈለገ ያለውን ለመተግበር ወደኋላ የማይል እንደሆነ አይተናል ስለዚህ እነዚህ መጥፋት አደጋዎች ላይ ተረባርበን ራሳችንን ለማውጣት ህዝቡ ከአለም አቀፍ እስከ ሀገር አቀፍ እስከ ክልል እስከ ቀበሌ እስከ ምንድር ድረስ የሚችለውን ሁሉ አስተዋጽኦ እያደረገ ነው በዚህ አጋጣሚ ለህዝባችን ለተጠየቀው ጥያቄ እንኳንስ ስንቁን ነብሱን ለመለገዝ ፈጥኖ ደርሷልና ምስጋናችን ላቅ ያለ ነው የአማራን ህዝብ ክብርና የኢትዮጵያን ህልውና የሚሹሉ ሁለግብ ድጋፋቸውን ሲያሳዩም አስተዋጽቸው ለተሳሰበለት ዓላም እንዲውል በጥብቅ ክትትል እየተመራ ነው ብለዋል የማህበረሰቡ እየተሰበሰበ ያለው ስንቅ ከሚጠየቀው ስንቅ ጋር በምንም ሊገናኝ አልቻለም ገና ገና አልተገናኝም ስለዚህ የኢንዱስትሪ ውጤት የሆኑ ስንቆችን በየእለቱ በከፍተኛ በከፍተኛ ወጪ እየገዛን ግንባር እናቀርባለን ወደ ግንባር እናቀርባለን ስለዚህ በአሁኑ ሰዓት የሚሰበሰበው ሀብት ሙሉ በሙሉ ሙሉ በሙሉ ጦርነቱን የህሉና ዘመቻውን ለመደገፍ የሚውል ነው ከዚያ ውጪ አንዳችም ለሌላ ነገር የሚውል የለም። አሸባሪው ትህነግ በየአቅጣጫው የከፈተብድን ጦርነትና የሀብትና ንብረት ውድመትን በመመከት በአጭር ጊዜ ወደ ክብራችን ለመመለስ ሁለገብ ድጋፍ ተጠናክሮ መቀጠል አለበት ለዚህም የሁላችንንም ተሳትፎ ይጠይቃል ብለዋል ዶክተር ፋንታም ጦርነቱ ከኛ ጫንቃ ላይ ትክሻ ላይ እስኪወርድና ህዝባችን ነፃ እስኪሆን ድረስ የግድ ይህ ድጋፍ ያስፈልገናል ይህ ጦርነት የግፍ ጦርነት ነውና ኢትዮጵያን የማፍረስ ጦርነት ነውና የዚህን ክልል ህዝብ የማጥፋት አጀንዳውን አክሽፎ ኢትዮጵያንም ለማስቀጠል እንደ ሀገር ሁሉም ኢትዮጵያውያን በሚችሉት የክልሉ ህዝብ ብቻ አይደለም በነገራችን ላይ ሁሉም ኢትዮጵያውያን በዚህ አጋጣሚ ጥሪ የማቀርበው ሁሉም ኢትዮጵያውያን በሚችሉት ሁሉ ድጋፍ እንዲያደርጉ ጥያቄ ለማቅረብ ነው ለህልውና ዘመቻው በሀገር ውስጥ ከሚገኙ ዜጎች በተጨማሪ በተለያዩ ዓለም ሀገራት የሚገኙ ኢትዮጵያውያንና ትውልድ ኢትዮጵያውያን ለሀገራቸው ክብር ሲሉ ሁለገብ ድጋፍ ማድረጋቸውን መቀጠል እንዳለባቸውም ጥሪ አቅርበዋል